ሀይ እንዴት ናችሁ? ወልካም ቱ አወር ቻናል። በዛሬ ኤፒሶድ የጋት ኤግዛም ኳንቲቲቭ ጥያቄዎች ይዘንላችሁ መጥተናል። ሶ ሞክ ኤግዛም ነው፣ ላይክ ያዘጋጃችኋል ብለን ያሰብነውን ኤግዛም ነው ይዘንላችሁ የመጣ ነው። ኦልሞስት ተመሳሳይ ነው፣ ላይክ ተፈትናችሁ የምታውቁ በፈርስት ራውንድ ኦር ሰከንድ ራውንድ ላይ ድጋሚ እየተፈተናችሁ ያላችሁት ጥያቄውን እንደዚህ ስታዩት ራሱ ሲሚላሪቲውን ማየት ትችላላችሁ። ሶ አብራችሁን ስሩ። Question number 61. መጀመሪያ ሁለት ኤም እና ኤን የሚባል ቫሪየብሎች አሉን። ኤም እና ኤን ቫሪየብሎቻችን ኔጌቲቭ ነምበር ናቸው ይሉናል። ሶ ኔጌቲቭ ኢንቲጀር ናቸው ነው የሚሉን። ሶ ኮለመን ኤ እና ኮለመን ቢ ምንድነው? ኮለመን ኤ ላይ ያለው ኤም ፕላስ ኤን ነው። ኮለመን ቢ ላይ ያለው ደግሞ ኤም ኦቨር ኤን ነው። ሶ የትኛው ነው ግሬተር ነው ጥያቄያችን። ሶ አሁን ይሄ በጣም ቀላል ጥያቄ ነው፣ ግን ለእናንተ ለማሳየት እዚሁ ላይ አብረን እየሰራን እንሄዳለን። ሁለት ነምበር አለን፣ ኤም ኤንድ ኤን። እነዚህ ኤም እና ኤኖች ቫሪየብል ናቸው፣ ቫሪየብልስ ናቸው። ሶ ኤም ኤንድ ኤን ቫሪየብልስ ናቸው። እና ኔጌቲቭ ናቸው ብሎናል። ደግሞ ኔጌቲቭ ናቸው፣ ኔጌቲቭ ናቸው ብሎናል። ሶ ኔጌቲቭ ቫሪየብል ከሆኑ ሁለቱን ኮምፔር ስናደርግ መጀመሪያ ኮለመን ኤ ላይ ያለው ኤም ፕላስ ኤን ነው። ኮለመን ቢ ላይ ያለው ደግሞ ኤም ኦቨር ኤን ነው። ሶ የትኛው ቫሉ ነው ግሬተር የሚለውን ነው እዚህ ጋር ዲተርማይን የምናደርገው። ሶ ሁለቱም ኔጌቲቭ ከሆኑ ኔጌቲቭ ነምበር ሲደመር ኔጌቲቭ ነምበር፣ ኔጌቲቭ ነምበር ሲቀነስ ነው የምንለው። ምክንያቱም ፕላስ ማይነስ ማይነስ ስለሆነ ኔጌቲቭ ነምበር ራሱ ኔጌቲቭ ነምበር ነው የሚሰጠን። አሁን የነዚህን ድምር ኔጌቲቭ ዜድ ነው የሚሰጠን፣ የነዚህ ድምር ማለት ነው። ኢን ኬዝ ኦፍ ዚስ ግን ኔጌቲቭ ኤን ኔጌቲቭ ኤም ኦቨር ኔጌቲቭ ኤን ስናደርግ ኔጌቲቭ በኔጌቲቭ ስለሚጠፋ ፖዚቲቭ ነምበር ነው የሚሰጠን። ለምሳሌ ኤክስ ሊሆን ይችላል፣ ያ ነምበር ፖዚቲቭ ነው የሚሆነው ምክንያቱም ኔጌቲቭ በኔጌቲቭ ይጠፋል። ዌዘር ዜሮ ፖይንት ሳምቲንግ ሆነ ወይም ትልቅ ነምበርም ቢሆን የሚሰጠን ነምበር ግን ፖዚቲቭ ነው። ለዛ ፖዚቲቭ ነምበር ከሰጠን ደግሞ ፖዚቲቭ ነምበር ፖዚቲቭ የሆነ ነምበር ኢዝ ግሬተር ዛን ኔጌቲቭ ነምበር አይደለ? ሶ የሚበልጠው ኤም ኦቨር ኤን የሚለው እንትን ይበልጣል ማለት ነው። ሶ ኤም ኦቨር ኤን ይበልጣል። ሶ ዘ ኳንቲቲ ኢን ኮለመን ቢ ኢዝ ግሬተር የሚለው ነው የሚሆነው መልሳችን። 62ኛ ጥያቄ ኮለመን ኤ እና ኮለመን ቢ አለ፣ ቁጥሮች ተሰጥቶናል። ሶ ኔጌቲቭ 7 ታይምስ 9 ታይምስ 4768 ነጥብ 95 አለ። እዚኛው ጋር ደግሞ 12 ጊዜ 4768 ነጥብ 95 ታይምስ ብራኬት ውስጥ ማይነስ 6 አለ ማለት ነው። ሶ የነዚህን ቫልዩ የትኛው ይበልጣል? ኮለመን ኤ ላይ ያለው ነው የሚበልጠው ወይስ ኮለመን ቢ ላይ ያለው ነው የሚበልጠው የሚለውን ነው የሚያሳየን። ሶ እሱን ስንሰራ አብሶሉት ቫልዩ ያለው ነምበር ወይም ደግሞ ፖዚቲቭ የሚሆን ነምበር 73 ስለሌለ እያንዳንዳቸውን አጓዝተን ነው የትኛው ይበልጣል የሚለውን የምናየው ማለት ነው። ሶ እዛም ፈተና ላይ ካልኩሌተር ይዛችሁ መሄድ ስለምትችሉ አባዝታችሁ ነው የምታዩት። ሶ እኔ አሁን በካልኩሌተር ሳባዛው ኔጌቲቭ 7 ሲባዛ በ9 ሲባዛ በ4768 በነጥብ 95ን ስናባዛው ስንት ይመጣልናል? ኔጌቲቭ 300443 ከ85 ይመጣልናል። ሶ ኮለመን ኤ ስንት መጣ? ኔጌቲቭ 300443 ነጥብ 85 ይመጣል። 85 ይመጣል። ያኛው ስንት ነው ነው ያኛውም ነምበር ስታባዙት 12 ሲባዛ 4000
4768 ከ95 ሲባዛ በማይነስ 6 ሶ ሲባዛ በማይነስ 6 በመናረክ ሰዓት ማይነስ 343000 ማይነስ 343000 364 ከ44 ሶ ትልቁ ነምበር የትኛው ነው? በኔጌቲቭ ነምበር ትልቁ ነምበር የምንለው የሚያንሳው ኔጌቲቭ ነምበር ነው። ሶ ማይነስ 300443 ወይም ደግሞ የመጀመሪያው ኮለመን ትልቁ ነው ማለት ነው። ሶ this one is column A greater ነው። The quantity column A greater ነው የሚለው ነው መልሳችን። 63ኛ ጥያቄ ይሄም ኮለመን A እና B ነው ኮምፔር አርጉ የሚለው 12 አንድ ሁለተኛ percent of 40 that means ኮለመን A ያለን ያለው ምንድነው? ይሄኛው 63ኛ ነው። ኮለመን A ያለን ያለው 12.5 ማለት ነው። 12 አንድ ሁለተኛ ማለት አንድ ሁለተኛ 0.5 ነው። 12% of 40 እና ኮለመን B ላይ ያለው ደግሞ 5 1/8 ይሄን እንዴት ነው የምንሰራው? 5 1/8 ስንሰራ 8 ጊዜ 5 ወይም ደግሞ እዚህ ጋር ያለውን ኮፊሺየንት በዲኖሚኔተሩ እናባዛለን 40 40 ሲደመር 1 41 ኦቨር 8 ነው የሚሆነው which is 41 ኦቨር 8 ነው ኮለመን ቢያችን። ይሄኛው ደግሞ 12.5% of 40 ደግሞ 12.5 ሲባዛ በ40 over 100 እንደማለት ነው። ሶ ይሄንን ሳይንቲፊክ ካልኩሌተር አውጥታችሁ ስትሰሩት በ40 ባስታችሁ በ100 ስታካፍሉት 5 ይመጣል። ይሄኛው ማለት ነው ኮለመን A 5 ይመጣል። 41 over 8 ደግሞ ከ5 በላይ ነው የሚመጣው actually 5.0 something or 5 ይሄኛው 5.125 ይመጣል 5.125 ሶ የትኛው ነው higher? ኮለመን B ይበልጣናል ማለት ነው። ሶ the quantity in column B is greater ይሆናል choiceአችን C ይሆናል ማለት ነው። ስልሳአራተኛ ጥያቄ x square plus xy is equal to 0 x is different from 0 ይለናል። ሶ ይሄንን ስንሰራ ምንድነው? 64ኛ ጥያቄ x² plus xy is equal to 0 ከዛ x is different የሚለውን እኛ like different እንደሚሆን like ይሄኛው ሲምቦል ስከምንፈልግ different from 0 እንበለው። so x is different from 0 ሲለን እዚህ ጋር 0 አይደለም 0 ስኩዌር ሲሆን 0 ነው ወይም ደግሞ 0 ቢሆን xአችን ወይንም 0 ያረግብናል ማለት ነው። so x different from 0 ነው ስለ y ግን specifically 0 አይደለም የሚል እንትን አልተገለጸልንም። so የትኛው term ይበልጣል ነው x ስኩዌር ይበልጣል ወይስ y ስኩዌር ይበልጣል ነው አሁን ጥያቄያችን። so x is different from 0 ነው የሚለው ከዛ ደግሞ x is different from 0 ብሎ ደግሞ x² plus xy is equal to 0 ማለት ነው። so አሁን እዚህ ጋር እንደዚህ equationአችንን ስንጠቀም x² is equal to minus xy ይመጣልናል ምክንያቱም x ወደዚህ ማዞር ስለምንችል minus xy አርገን ከዛ over x ስናረገው over x በመናረክ ሰዓት x is equal to ይሄኛው አንዱ x ይጠፋል ይሄኛው ባዶ y ብቻ ይቀራል። so x is equal to minus y ይመጣልናል ማለት ነው። so whatever x is የሱ ኔጌቲቭ ነው y ማለት ነው። x ሳም ቁጥር ቢሆን y የሱ ኔጌቲቭ ነው የሚሆነው። ግን የትኛው ነው ኔጌቲቭ የትኛው ነው ፖዚቲቭ whenever ነው ምክንያቱም አሁን ለምሳሌ y ኔጌቲቭ ከሆነ x-ን ፖዚቲቭ ያደርገዋል y ፖዚቲቭ ከሆነ ደግሞ x-ን ፖዚቲቭ ያደርገዋል ማለት ነው። so ሱን ሹር መሆን አንችልም በተገለጸልን ኢንፎርሜሽን ሹር መሆን አንችልም። so ምን ይለናል እዚህ ጋር the two quantities are equal ነው ማለት አንችልም ምክንያቱም ኔጌቲቭ እና ፖዚቲቭ ነምበሮች ናቸው። equal አሁን ለምሳሌ ኔጌቲቭ 5 እና 5 ተመሳሳይ ቁጥሮች ቢሆኑ
ፖዚቲቭ እና ኔጌቲቪቲ ስለሚለያቸው ተመሳሳይ ቁጥሮች አይደሉ። ከዛ x is different from 0 ነው እንጂ አለን greater than 0 ስላላለን የትኛው ፖዚቲቭ እንደሆነ አናውቅም። so በዚህ relationship the relationship cannot be determined from the information given ነው የሚሆነው። ምክንያቱም የተሰጠን ኢንፎርሜሽን 100% ሹር ሆነ x ይበልጣል ወይ y ይበልጣል ማለት ስለማንችል ማለት ነው። so መልሳችን b ይሆናል። 65ኛ ጥያቄ y is equal to 3 minus x is equal to 1 over 3 to x minus 1 ከዛ x እና y ነው compare የምናረገው። so እንደዚህ አይነት ደሞ የሆነ ረዘም ያለ equationዎች ሊመጡባችሁ ይችላሉ። so እንዴት ነው የምንመልሰው? 65ኛ y is equal to 3 ከዛ raised to in the exponent value minus x is equal to ብሎ ከዋይ ጋር ኩል ነው ማለት ነው 1 over 3 1 over 3 ከዛ raised to 2x minus 1 ከዛ x ይበልጣል y ይበልጣል ነው the whole እንትናችን x ይበልጣል y ይበልጣል ነው። so y is equal to 3 raised to minus x ስንል ይሄ ማለት ምን ማለት ነው? y is equal to 1 over 3 raised to x እንደማለት ነው። sorry 3 raised to x እንደማለት ነው። y is equal to 1 over 3 raised to x እንደማለት ነው። ከዛ ይሄኛው ደግሞ ከዚህ ጋር ኩል ነው ያለ ነው አይደል? 1 over 3 raised to 2x minus 1 2x minus 1 so ይሄ እንትናችን exponential valueያችን እኩል ማድረግ እንችላለን። አሁን እዚህ ጋር x is equal to 2x minus 1 እዚህ ጋር ምንድነው 1 over 3 raised to x 1 over 3 raised to x ነው። ይሄኛው እንደምታዩት 1 over 3x actually sorry 1 over 3x ነው የሚሆነው 1 over 3 raised to x ማለት ነው 1 over 3 raised to x። ይሄኛው ደግሞ 1 over 3 ከዛ raised to 2x minus 1 አይደለ? so ይሄኛው ደግሞ 1 over 3x ነው 1 over 3 በዚህኛው እንጻፋ x is equal to 1 or, sorry ይሄኛው እናጥፋውና 1 over 3 ከዛ exponent value to x minus 1 so 1 over 3x ከዛ 1 over 3 to x minus 1 ይሄኛው እንደዚህ ተመሳሳይ 1 over 1 over 3 ከዛ exponent value x አርጋችሁ is equal to ይሄኛው ነው equal to exponent ስላልሆነ እናጠፋዋለን። ከዛ በምን ይገለጻል? 1 over 3 x exponent ነው ይሄ times ማባዛት ይሄኛውን exponentን ማጥፋት ትችላላችሁ ሲባዛ ከዛ ድጋሚ 1 over 3 ይሄኛው x ለብቻው ካስቀረን x minus 1 ቀረን ማለት አይደል? x minus 1 ይሄ the whole እዚህ ጋር እየሰራን ያለ ነው is equal to y ነው is equal to y now so እዚ ጋር በቀነፍ ስለሆነ ይሄንን በዚህ ማጣፋት እንችላለን። so ምን ይቀረናል ማለት ነው y is equal to 1 over 3x ነው በ1 over 3x ጣፋን የቀረን ምንድነው one of ይሄኛው ብቻ ቀረ ማለት ነው። ይሄኛው ብቻ value ቀረ ይሄኛው ብቻ value ቀረ so አሁን እዚህ ጋር ምንድነው y is equal to 1 over 3x minus 1
ሌላ የተገለጸልን ነገሮች አሉ x ከዚህ በላይ ነው or something እስኪ ነው y is equal to 1 over 3x minus 1 ሲሆን ለምሳሌ x አንድ ቢሆን x አንድ ቢሆን y ስንት ይሆናል 1 minus 1 0 ነው any number raised to 0 ደግሞ አንድ ነው ማለት ነው y'ም አንድ ይመጣል ከዛስ y 2 ቢሆን ደግሞ no x 2 ቢሆን x 2 ቢሆን 2ን ስንት ከት 1 over 3 2 minus 1 1 over 3 ነው ይመጣል so y is equal to 1 over 3 x በለጠ ማለት ነው ከዛስ አሁን ኔጌቲቭ ነምበር ብናረገው ኔጌቲቭ ነምበር ቢሆን 1 over ኔጌቲቭ ነምበር x ቢሆን y ኔጌቲቭ ነምበር ይመጣል ማለት ኖ አክቹሊ ኤክስፖነንቱ ሶ ዲተርማይን ማድረግ አይቻልም ዘ ሴም ዲፈረንሱ አንዴ ቢገር አንዴ ስሞለር ነው የሚሆነው ሶ ኢት ካንኖት ቢ ዲተርማይንድ ነው የሚሆነው ሶ ሲ ይሆናል ማለት ነው መልሳችን 66ኛ ጥያቄ a raised to k is equal to 9 ከዛ 3k ደግሞ 2 ነው ይላል አሁን እዚህ ጋር ምንድነው a እና k ነው a እና 27 ነው ኮምፔር ያደረገልን ያለነው so a raised to k 9 ነው 3k is equal to 2 ይላል so k እዚህ ጋር k ማግኘት እንችላለን 3k is equal to 2 ከሆነ over 3 over 3 እናረጋግና k is equal to 2 over 3 ሆናል ማለት ነው አይደለ k 2 over 3 ከመጣ a raised to 2 over 3 is equal to 9 ማለት ነው a raised to 2 over 3 is equal to 9 ለዛ a ስንት ይሆናል 9 raised to ይሄኛው ይገለበጣል ኤክስፖነንት ቫልዩ 3 over 2 so 9 9ን ኪዩብ ስታረጉት 9 ኪዩብ ስንት ነው 729 729ን ከዛ ስኩዌር ሩት ውስጥ ስትከቱት 27 ይመጣል ለዛ a 27 ነው ማለት ነው ምንድነው እናረጋው 9 ኪዩብ እናረጋግና ከዛ ስኩዌር ሩት ውስጥ ኦቨር 2 ስለሆነ ስኩዌር ሩት ውስጥ ነው የሚሆነው so a 27 ሆነ ማለት ነው so 709 ኪዩብ 729 ነው 729 ስኩዌር ውስጥ ሲገባ ስኩዌር ሩት ውስጥ ሲገባ 27 ይሆናል so a እና 27 እኩል ናቸው so በዚህ relationship the two quantities are equal ነው የሚሆነው ማለት ነው ከኩዌሽን ነምበር 67 ጀምረን ኔክስት ፓርት ላይ እንሰራለን ናሽናል ጂኤቲ አልተመዘገባችሁ ተመዝገቡ ከዚህ በፊት የሰራነው ቪዲዮ አለ ስቴፕ ባይ ስቴፕ እንዴት ሪጅስተር እንደምታደርጉ ለቻናላችን አዲስ ሆናችሁ ሰብስክራይብ ላይክ እና ሼር አድርጉት ቴንክ ዩ